ቁን ማንሳቅ ክፍል ሁለት መላእክት ኸደር ኢና በእንደ ሄደች አጂ ዙፋናቸው ላይ የተቀመጡ ፈርሁ አረጀው ማለት ነው። የቀድሙ ልጅ እኮ የጓደኛዬ ልጅ ነው፣ ግን በጣም ልጅ ይያለ ነው ያየሁት። በግምት የስድስት አመት ልጅ ይያለ ነው ያየሁት። እንደ ድንገት ሲመጣ እኮ መለየት አቃተኝ። ይኸውልሽ ብለው ትንፋሻቸውን ሰበሰቡና መቀመጫቸውን እያስተካከሉ እኔም ወሬውን ለመስማት እየጓጓሁ እሺ ሀጂ ቀጥሉ እየሰማሁ ብዬ ትኩረቴን ወደ እነርሱ አረኩ። አጂ ለወሬው ትኩረት እንደሰጣው ስላወቁ ይኸውልሽ ከሀያ ዓመት በፊት አብረን እንሠራ ነበር። በድንገት እሱ ከዚህ ልጅና ከሚስቱ ጋር ከሀገር ወጥቶ መኖር ጀመረ። በሄደ እስከ ሁለት ዓመት ገደማ እንደዋወል ነበር። ከሆነ ወቅት ጀምሮ እኔም የራሴን ሥራ ለመጀመር መሯሯጥ ጀመርኩ። በዛ ግንኙነታችን እየቀዘቀዘ መጣ፣ መደዋወልም አቆምን። ያ አላህ ግን ሲገር አሉ። ሀጂም ባይቋጠረውን የአይናቸውን ከረጢት በጣቶቻቸው እያበዙ ምነው ሀጂ የልጁ መምጣት ነው ወይስ የእናንተ መራራቅ ነው አልኳቸው። እንባይ ይወረደ። ሀጂ ሲያዝኑ ማየት ደስ አይል። ሀጂ ትንፋሻቸውን እየሰበሰቡ አይደለም ፈርሁ በጠና ታሟል፣ ምነው በሰው ሀገር ስቃይ እያሉ ሀጂ ማልቀስ ጀመሩ። የፈጣሪ አለ ሀጂ እንዲህ ሲሆኑ አይቻቸው አላቅ። የመጣውንም ባይን እንዳይፈስ እየታገልኩ ሀጂን አባብዬ ቡና አፈላሁና ለአመሉ ብለው ጉንጭት ታረቁ። ሀጂ ስለተረበሹ እቤት እንዲሄዱ አስማምቻቸው ተነስተው እበሩ ጋር ሲደርሱ ወደ እኔ እየዞሩ በየ ፈርሁ ትንሽ አምሽና ዘግተሽ ሂጂ፣ ጠዋት እኔ በጊዜ ላልመጣ ስለምችል ቁልፎቹም አንቺ ጋር ይሆኑ፣ አማርም ስለሚመጣ ቤት ያድርስሽ ብለው ወጥተው መኪናቸውን አስነሱና ሄዱ። የሀጂ መረበሽ ግራ አጋብቶኝ ለረዥም ደቂቃ ተከስኩኝ። ግን ልጁ ሌላ ያላቸው ነገር አለ? ሀጂ ለምን እንዲህ ተረበሹ እያልኩ ወደ በሩ አየር ለመቀበል ስነሳ አይኔ ሀጂ የተቀመጠውበት የነበረው ወንበር ላይ አነጣጠረ። ትንሽ ጌጣጌጥ ማስቀመጫ የሚመስል አራት ማዕዘን ሆኖ ጠቆር ያለ ነገር ተመለከትኩኝ። ከሀጂ በኋላ ገብቶ የወጣ የለም። ሀጂም እጃቸው ላይ ምንም ይዘው አልገቡ። ታዲያ ምንድን ነው ብዬ ለማየት እየጓጓሁ ሄድኩና አንስቼ ከፈትኩት። የሴት የአንገት ሀብልና የትዳር ቀለበት ነበር። የማን ማነስ አስቀመጠው ብዬ በቆምኩበት ማሰላሰል ስጀምር ደንበኞች መጡ። ወዲያው መሳቢያ ስርከትቸው ማስተናገድ ጀመርኩ። በዚህ ሰዓት ሁሌ እኛ ሱቅ ሰው ይበዛል። ምክንያቱም አብዛኛው ሰው ከሥራ ስለሚመለስ ቤቱ በሰዎች ይጨናነቃል። አማርን ደውዬ ጠራሁትና ወዲያው መጣልኝ። ለአንድ ሰዓት ያህል አስተናግደን ትንሽ ቀለል እያለ መጣ። አማርን የመግሪብ ሰላት ልሰግድ እንደሆነ ነግሬው ወደ ሱቁ ጓሮ ሄጄ ውዱ አድርጌ ሰግድኩና እርሱ እንዲሰግድ ተቀየርኩለት። አማር እንደወጣ መሳቢያውን ልከፍት ቁልፉን ሳዞር ክፍት ነው። እንዴት ተከፈተ? ራሴን በራሴ ጠየቅኩ። ቅድም ከአማር ጋር እየሰራን ስለነበር መሳቢያውን ከፍቼ ቅድም ያስቀመጥኩትን ዕቃ ለአማር ስጥቼ ለሀጂ እንዲሰጥ ልሰጠው ስከፍት የለም። እንዴት? የት ሄደ? ተነስቼ አስቀምጣለሁ ብዬ የጠረጠርኩት ሙሉ ቦታ ፈለግኩ፣ የለም። አማር ሰግዶ ሲመጣ ምልክቱን ነገርኩት። እየሳቀ እኔ ጋር ነው አለኝ። ደስ ብሎኝ ምን አይነት ቀልድ ነው በላምጣ ብዬ ወደ ባንኮኔው ተመለስኩ። አማር የምር እንደሆነ ሲያውቅ ኮስተር እያለ ታምሪያለሽ እንዴ በይፍችኝ፣ ምን አይነት ቀልድ ነው የጀመርሽው ብሎኝ ፊት ለፊቴ ያለው ወንበር ላይ ተቀመጠ። በጣም ደንግጬ ከምርህ ነው በአላህ አማር አትቀልድ አልኩት። ተነስቼ ወደ እሱ ሄድኩ። አማር ከቅድሙ ይበልጥ ግራ እየተጋባ
አቦ ወላሂ አላየሁም ፍቺ ብሉ ስልኩን መጎርጎር ጀመረ። ቆይ የት ሄደ? ከኔና ከርሱ ውጪ ማን እዚህ ባንኮኒ ላይ ተቀመጠ? ኸደር እንደሆነ እቃ ከማራገፍና ቦታ ቦታ ለማድረግ ካልሆነ በስተቀር ጭራሽ ወደ ሱቁ አይዘልቅም። ግራ እንደተጋባው ሱቁን ዘግተን አማርና ኸደር ታክሲ አስይዘውኝ ወደ ቤት ሄዱ። ሌሊቱን ሙሉ እንቅልፍ በአይኔ ሳይዞር አይነጋ የለምና ነጋ። ሀጂ ስለማይመጡ 12 ሰዓት ተኩል ላይ ሄጄ ሱቄ ከፈትኩኝ። ገና አሁንም ጨንቆኛል። እንደመጡ ሀጂ ስለ እቃው ሲጠይቁኝ ምን ልላቸው ነው? አስቀምጨው ጠፋ። ማን ያምነኛል? ማንም። ቢያንስ 50 ግራም ይሞላል እኮ። እንዲሁ እንደተቆነጠነጥኩ 2 ሰዓት ሲል ሀጂ መጡና መኪናቸውን አቁመው ፈርሂን እያሉ ደጋግመው ተጣሩ። ሀጂ ፈርሂን ብለው የጠሩኝ እዚህ ቤት የገባው ቀን ብቻ ነበር። ዛሬ ምን ተገኘ? አማር ነግሯቸው ይሆን? ግራ እንደገባኝ ወደ ውጭ ወጣሁና አቤት ሀጂ ጠሩኝ አልኳቸው። ወደ እነሱ ቀረቡ። ሀጂ ግራ እየተጋቡ ኪሳቸውን እየበረበሩ ትላንት እዚህ ትንሽ የጌጣጌጥ ማስቀመጫ ጥያለሁ አሉኝ። ግራ እየተጋባው እሺ ምን ልበላቸው? አስቀምጨው ጠፋ። የማይመስል ነገር። የመጣው ይምጣ ብዬ ሀጂ ወደ እኔ እየዞሩ ፈርሁ አይተሽዋል እንዴ ብሎ አፈጠጡብኝ። እኔም ሀጂ ፍጥጥ እንዳልን ከትንሽ ዝምታ በኋላ ወደ ሀጂ ጠጋ እያልኩ ግን ሀጂ ወርቁ የማን ነው አልኳቸው። ወይኔ ተበላው፣ አምልጡኝ እኮ ነው። ሀጂ የደበረው ፊታቸውን በፈገግታ እያደመቁ አንቺ ብድ በይ፣ ይሄ የህይወት ጉዳይ ነው፣ የጓደኛ አደራ ነው። ድሮ ልጆቻችንን ቃል ተግባብተን ነበርና ልጆቻችን ሲጋቡ ለልጄ እንዲሰጣት እናቱ ስትሞት ቃል አስገብተዋለች እያሉ ወደ እኔ ለመምጣት ተነሱ። የምገባበት ጠፋኝ። ምን ይዋጠኝ? እየተንተባተብኩ ሀጂ የኢነብ ነው ማለት ነው ብዬ በረጅሙ ተነፈስኩ። ወዲያው ከአፌ ቅልብ አድርገው አዎ፣ አሁን እኔ ጋር የላከውም ለዚያ ነው፣ ልጁም ተስማምቷል፣ አሁን መተዋወቅ ነው የቀራቸው ብለው አጠገብ የመጡና ቆሙ። ሀጂ ማታ ብዬ ገና ስጀምር የት ነው ፈርሁ? በይ ስጭኝ፣ አሁን ቤት ሄጄ ቤተሰቡንም ላማክር እያሉኝ እጃቸውን ዘረጉ። ምን ይዋጠኝ? አምላክ ሲያወጣኝ ደንበኞቻችን መጡ። ሀጂም መጣው ብለው ወደ ውጭ ወጡ። አላህ ንጹህነቴን አይቶ ነው መሰለኝ ለግማሽ ሰዓት ያህል ደንበኞቻችንን ሳስተናግድ ሀጂ መኪና ውስጥ ገብተው ሄዱ። ይሄ ሁሉ ሲሆን ሀጂን በመስኮት በኩል እያየኋቸው ነበር። ሀጂ በሄዱ ግማሽ ሰዓት አማር መጣ። አማርን አወቃችሁት? የሀጂ ልጆች ውስጥ ያላገቡት እሱና ይነብ ናቸው ያልኳችሁ አማር ነው። አማር የዘመኑ የምንላቸው አይነት ወንድ ነው። ለእርሱ አራድነት ማለት ፋሽን መከተል ነው። ሃይማኖቱ ላይ ግን የሀጂ ልጅ ስለሆነ ነው መሰለኝ ፍንክች የለም። ክረምት ላይ ሀጂ ከሚስታቸው መርየም ጋር ለሀጅ የተከበረው የአላህ ቤትን ለመጎብኘት ወደ ሳዑዲ ሲሄዱ 23 ቀን ሙሉ ከእሱ ጋር ነበር ምናዝገው። ጠዋት 12 ሰዓት ተኩል ከፍተን ማታ 3 ሰዓት ሲል በሀጂ መኪና ቤት አድርሶኝ ይመለስ ነበር። በመሃል አንድ ቀን ካየኝ ጀምሮ እንደወደደኝና ሊያገባኝ እንደሚፈልግ ነግሮኝ እንደማይሆን ነገርኩት። ከዚያን ቀን ጀምሮ ምክንያት እየፈለገ ማኩረፍ፣ እኔን ለሀጂ ማስጠቆር ስራዬ ብሎ ተያይዞታል። ዛሬም ገና ከመግባቱ የእኛ ፈታኝ ፈትነሽ ሞተሻል፣ በአንቺ ቤት እኔ ልታስይዥ ነበራ የእኛ አሪፍ ገገማ ብሎ ከፊት ለፊት ያለ ወንበር ላይ ተቀመጠ። ሲጀመር ደሜ ፈልቷል። የእሱ ንግግር ደግሞ ይበልጥ እያናደደኝ ያመሃል እንዴ እኔ ነኝ በሀጂ የምቀለደው አንተን አረከኝ ብዬ ማልቀስ ጀመርኩ። አማር ማልቀሴን ሲያይ ግራ እየተጋባ ከምርሽን ነው እንዴ እያለ አፈጠጠ። ግራ ስለገባኝ ማልቀሴን ቀጠልኩ። አማር ወደ እኔ እየመጣ ፈርሁ በአላህ ተረጋጊ እያስጨነቅሽኝ ነው ብሎ እምባዬን በጣቶቹ ጠረጋቸው። ጣቶቹ ጉንጮቼ ላይ ሲያርፉ አንዳች ነገር ሰውነቴን ሲወረው ታወቀኝ። አማርና እኔ መተያየት ጀመርን። ልክ ሊሳሳሙ እንደቃጡ ፍቅረኛሞች
እኔና ማርሳ እናስበው እየተቀራረብን መጣን። ወዲያው ሁለታችንም አንዳች ነገር ሲሆን ወደ ኋላ ቆጠተን። እኔ ሁኔታችን አስደንግጦኝ ደንዝዣለሁ። አማር ጉሮሮውን እንደመጥረጋልና ይቅርታ ፈርሁ አስቢው አይደለም ብሎኝ ተነስቶ ወጣና በረንዳው ላይ ተቀመጠ። ፀሐይ ልትገባ ስለነበረ ቅዝቃዜና ነፋስ ነበር። ግራ ተጋብቼ ቆይ ምን መሆናችን ነው? እሱ ለእኔ ስሜት ቢኖረው እኔ ለእርሱ ምንም ቦታ የለኝም። እና መቀራረቡ ኬት ይመጣ ነው? ደግሞ አማር ራሱ ፋሽን ይከተል እንጂ በእጁ እንኳን ሲጨበጡ አያውቅም። ኡፍ በምን አይነት ቀን ነው እዚህ ቤት የገባሁት ብዬ አማር ወደ ተቀመጠበት የሱቁ በረንዳ በመስኮት በኩል ተመለከትኩ። አማር የሌለ ደብሮታል። እያየሁት ከኪሱ ስልክ አወጣና አናግሮ ሲጨርስ ምንም መሳይል ተነስቶ ሄደ። ጨነቀኝ። ለማን ነው የደወለው? የትስ ነው የሄደው? ይብስ ጭንቀቴ ልቤን በአፌ ሊያስተፋኝ ነው የቀረው። ምንም ነገር አልቀረውም። ትንሽ ሰዓት እንደቆየሁ የሐጂ መኪና መጣ። መፈጠሬን ጠላሁት። አማር ለሐጂ ነገራቸው ማለት ነው? ግን እኮ ጥፋቱ የሁለታችንም ነው። የሐጂ መኪና ሞተር ጠፋ። የሐጂ መኪና ተከፍቶ አማር ወረደ። ኡፍ! ግን አማር በሐጂ መኪና ለምን መጣ? አማር ወደ ውስጥ እየገባ ዛሬ የሐጂን ዙፋን እኔ ልቆናጠጥ ነው ብሎ እየሳቀ የሐጂ ዙፋን ላይ ተቀመጠ። የቅድሙን ነገር እንደረሳው አማር የቆጥ የባጡን ሲያወራ እኔ ስገለፍጥ በመሃል ቆይ ግን አሚ፣ የሐጂን መኪና ይዘህ የመጣኸው ምን አይነት ድፍረት ነው ብዬ ኮስተር አልኩኝ። የፌዝ መኮሳተር። አማር ድምፁን ጎርናና አድርጎ ክቡርነቱ ዛሬ አይመጡ፣ ማታ አምሽተን ከዘጋን ታክሲ ስለምናጣ እንዳደርሶት ነው ሲለኝ ተያየንና ሳቅን። እኔና አማር እንዲህ ልንስቅ ቀርቶ ተግባብተን እንኳን አውርተን አናውቅ። በመሐል ሳቂን አቋርጬ ግን አሚ፣ በአላህ የጠፋው ዕቃ አስጨንቆኛል። ወላሂ እንቅልፍ ሁሉ መተኛት አልቻልኩ። ደግሞ ሐጂ በዚህ ነገር እምነቴን እንዲጠራጠሩ አልፈልግም። ምን ላርግ በአላህ ብዬው ወደ እርሱ ዞርኩ። አማር በጣም እንደተጨነቅኩ ገብቶታል። ደግሞ ስትመጣ ፈርሂን ዕቃ ትሰጥሃለች ተቀብራት ብሎኛል። እሺ ምን እናደርግ ብሎኝ አጠገቤ ወንበሩን አስጠግቶ ተቀመጠ። በቃ የተፈጠረውን መንገድ ነዋ፣ ያለን ምርጫ እሱ ነው ብዬው ፊቴን ወደ መስኮቱ አዞርኩ። እምባዬ ስለመጣ አማር ካየ እንዳይጨነቅ ብዬ ነበር። አማር ስለገባው እያለቀሽ ነው እንዴ የኔ አልቃሻ? በእንባሽን ጥረቂ አታብዥው፣ የሰው ነፍስ መሰለሽ እንዴ አናታም ብሎኝ ወደ በሩ ሄደ። የአማር ስድቦች ስድብ ሳይሆን ምርቃት ነው የሚመስሉት። ስድቡ ሁሉ ያስቃል። እስቲ ፍረዱ፣ አናታም ተብሎ ስድብ ምን የሚሉት ስድብ ነው? አማር በር ላይ ሆኖ በይመጣው እንዳይደብረሽ ፈታ እያለሽ ጠብቅኝ ብሎ ወጣ። እኔም አንዳንድ ያለቁ እቃዎችን ዞር ዞር ብዬ እያየሁ በድንገት ከኋላይ ፈርሂን የሚል የሚያምር የወንድ ድምፅ ጆሮዬ ላይ አቃጨለ። ድምፁን ወደ ሰማሁበት አቅጣጫ ዞርኩ። የባለፈው ልጅ የሐጂ ጓደኛ ልጅ፣ እኔን ደግሞ ታክሲ አጥቼ ያደረሰኝ ልጅ ነበር። እየተርበተበትኩ አቤት ጠራኝ ብዬ አየሁት። እንደ ደነገጥኩ ስላወቀ ይቅርታ ስገባ የሆነ ድምፅ ማሰማት ነበረብኝ አይደል? ይቅርታ ስለቸኮልኩ ነው ብሎኝ እንደገና ወደ በሩ ተመለሰና እያንኳኳ መግባት ይቻላል ብሎ ሳቀ የሚስብ ፈገግታ። ነገረ ስራው አስቆኝ እየሳቁ ይግቡ ብዬ መሳቅን ጀመርኩ። ከመጀመሪያው ይበልጥ እየፈገገ ስንት ነን አለኝ። የኢነት ባህሪ ተጋብቶብኝ ነው መሰል ሳቄን ለቀቁት። አማረ ከውጭ ሆኖ ማን ነው ባክሽ እንዲህ የሚያስካካሽ ብሎ ወደ ውስጥ ሲገባ የማያውቀው ሰው ጀርባውን ሰጥቶ ታገኘ። እያየሁት ፊቱ ተቀያየረ። ፊት ለፊቱ ስለነበርኩ በአይኑ ማን ነው አለኝ። ወጣቱ እንዴት እንደሆነ እንጃ ከኋላው ሰው እንዳላውቁ ዞረ። አማር በጣም ተናዶ ነበር። ይቅርታ ረበሽኳችሁ ብሎ ነው ወጣ። ወጣቱና እኔ ግራ ተጋብተን ተያየን። ወጣቱ ከተቀመጠበት እየተነሳ ሶሪ አላወቀኝም መሰለኝ፣ ቆይ ላረጋጋው ብሎ ወደ ውጪ ሲወጣ አማርን አጣውና ተመለሰ።
እኔም ዛሬ ሀጂ እንደማይመጡ ነገርየው ለቤታቸው እንደሚሄድ ነግሮኝ ሄደ። እኔ ግን በሰዓቱ አልሸኘሁትም። ያማር እንደዛ መሆን ቢያናድደኝም አስጨንቆኛል። አማር የት ሄዶ ነው? የፈረደባቸው ሀጂ ጋር ወይስ? አማር ከሱቆታ 2 ሰዓት ሞልቶታል። እስካሁን ግን አልመጣም። ሰዓቱ ከምሽቱ 1 ሰዓት ሆኗል። ጨነቀኝ። ስልኬን አውጥቼ ብደውልም ስልኩ ዝግ ነው። 2 ሰዓት ሞላ። ሱቁን ዘግቼ እንዳልሄድ ደግሞ ሀጂ አምሹ ብሏል። ምን ላርክ? አማር ካልመጣ ደግሞ ታክሲ አላገኝም። በሐሳብ ሰብሰለሰል ደንበኞች እየመጡ አጣደፉኝ። ሳላሰበው ሰዓቱ 3 ሰዓት ሞላ። ደግሞ ዛሬ ኸድርም ሀጂን አስፈቅዶ ቀኑን ሙሉ አልመጣ። እንደምንም የሱቁን መስኮቶች ዘጋግቼ በሩን